ህጻናት በተለይም ወላጅ አልባ የሆኑትና አቅመ ደካማ ወላጅ ያላቸው ተማሪዎች ይህ ጊዜ አብዝቶ ከሚፈትናቸው መካከል ናቸው። በሚያዝያ 23 የመጀመሪያ ደረጃ ትምህርት ቤት ውስጥም ተመሳሳይ ታሪክ ያላቸው ተማሪዎች ይገኛሉ። ከብዙዎቹ የቀደሙ የሆድ ክፉ ዕዳነት የፈተና ታሪኮች ጥቂቶቹን በወላጅና በአሳዳጊዎች አንደበት እንዲህ ይታወሳሉ። ልጁ ወላጅ አልባ እንደመሆኑ መጠን ያው ጧት ምሳም ይመግቡታል፣ ቁርስም ይመግቡታል። ከዛ በኋላ እኔን የሚይዘው ስትለተሰብ ነኝ። እኔ ስራዬ እንደዚህ አንዳንድ ልብስ አጥባለሁ፣ አለበለዚያ ጎዳና እንደዚህ ማርያም በር ቁጭ ብዬ ነው 15 ለቅሜ ነው የማሳድጋቸው። ልብስ ደግሞ አሁን በዚህ ምክንያት የተነሳ ትምጡ ስለተባልና አሁን ግና ወር ሆኖና ልብስ ማላጥብም ዝም ብዬ ቁጭ ብዬ ነው ያለው። ሶስት ልጆች ነው። አንዱ ደግሞ ዘንድሮ 10ኛ ክፍል ነው፣ ወደ 11ኛ ክፍል ይዛወራል። እና እነዚህ ልጆችም በደረጃ እየወጡ እየተማሩ ነው። እናት የላቸውም። እኔ ብቻዬ እዚሁ በአዲስ አበባ ምድር ላይ በቤት ክራይ ሆኜ እያስተማርኩት ነው ያለው። ያው እቤት እንዲያርፉ ተደርጓል። በዚህ መሰረትም ያው እኛ ምንም አይነት ገቢ የሌለን ሰዎች ያው ልጆችን እስካሁን ይዘናል። ዛሬ ደግሞ እጅግ በጣም በከፋ ሁኔታ በቤት ውስጥ ታምቀን ልጆቼ ከትምህርት ቤት መልሶ እዛ ይቀለባቸውም ተዘጋ ቤት ሆኖ ቁርስ ምሳ አይደለም ከመክሰስ ጭምር ይጠይቃሉ። ከመንግስትና ከኤንጂኦ ጋር በመሆን በእኛ ትምህርት ቤት ውስጥ ወደ 1216 የሚጠጉ ተማሪዎች የምገባ ፕሮግራም ነበራቸው። አብዛኞቹ ተማሪዎች ምንም ወላጅ አልባዎች ናቸው፣ የአካል ጉዳተኛ ቤተሰቦች ናቸው፣ እንደዚሁም ደግሞ በኤችአይቪ ኤድስ ኬሪየር የሆኑ የእነሱን ወላጆች በመለየት የምግብ ችግር ስላለባቸው ያንን ለማድረግ በዚህ በዋይድ ሆራይዘን ፎር ችልድረን በሚለው ግብረሰናይ ድርጅት የምግብ ለጋሳዎችና የምግብ ምገባ ይደረግላቸው ነበር። በአዋሳ፣ በአዲስ አበባ፣ በመቀሌና በአድዋ ላለፉት 17 ዓመታት በህፃናት ላይ አተኩሮ የሚሰራው ዋይድ ሆራይዘን በአዲስ አበባ በሁለት የመንግስት ትምህርት ቤቶች ቁርስና ምሳ ማብላት አንዱ የፕሮግራሙ አካል ሆኖ ቆይቷል። ተማሪዎች ለረፍት ወጥተው ሲመለሱም ክብደታቸው መቀነሱን በማስተዋል ደግሞ የክረምት በየቤት የሚደረግ ምገባም ያካሂድ ነበር። አሁን ግን ተማሪዎች በቤት እንዲያርፉ መደረጉን ተከትሎ ችግር ላይ እንዳይወድቁ 238 ለሚሆኑ የተማሪ ቤተሰቦች ቀለብ እንዲያገኙ አድርጓል። የሚሆነው ነገራቸው እንባ እያነቀኝ እያለ ይኸው ይሄ ትልቅ ታላቅ ነገር ከሞት አፋፍ የሚያድን ነገር መስጠት በህይወቴ ዘመን የማረሳውን ትልቅ ውለታ የሰራልኝ። አሁን ደግሞ የሆነ እርዳታ ድርጅት ጤፍ፣ ፓስታ እና ዘይቶችን በመስጠት ያው ጥሩ ነገሮችን እያደረገ ነው ያለው። ከ20 ቀን በፊት 50 ኪሎ የሚደርስ የፋፋ ዱቄት ተሰጥቷቸዋል። አሁን እንደገና ደግሞ ይሄኛውንም 100 ኪሎ ጤፍ፣ 5 ሊትር ዘይትና 20 ፓስታ እንደዚሁም 12 ሳሙና ንጽህናቸውንም እንዲጠብቁ ይሄንን አድርጓል። እና ይሄም ምንድነው ልጆቹ በቤታቸው ውስጥ በረሃብ እንዳይጠቁ በሽታው ከሚያጠቃው ያላነሰ ረሃብ ሊጎዳ ስለሚችል ያንን ለመከላከል ያደረገው ነው። እንደ ዋይድ ሆራይዘን አሁን እያደረግን ያለ ነው ምንድን ነው ይሄ ነገር እየመጣ ስለሆነ ነገ ከነገ ወዲያ አሁን በተወሰነ ትራንስፖርት በተወሰነ ነገር መገደብ ተጀምረዋል። ስራዎች በተወሰነ ነገር መገደብ ተጀምረዋል። ይሄ በአገሪቷ ላይ የሚያመጣው የኢኮኖሚ ጫና በጣም ከፍተኛ እንደሆነ እንገነዘባለን። ስለዚህ ምናልባት ክሎዝ ዳውን እንኳን ቢጀመር ቢዘጋ እንቅስቃሴ ቢቆም እነዚህ ሰዎች ምንም የሚበሉት ነገር የላቸውም። ምክንያቱም የሚያገኙት ገንዘብ ከእጅ ወደ አፍ ነው። ስራው ከተገደበ እንቅስቃሴው ከተገደበ የሚበር ነገር ስለማይኖራቸው ያንን ለተወሰነ ነገር እኛ የምንችለውን ነገር እንኳን ብናደርግ ብለን በአጠቃላይ ለፕሮግራሞቻችን በጠቅላላ ወደ 3.4 ሚሊዮን የሚያወጣ እንደዚህ አሁን እያያቸዋቸው ጤፍ፣ መኮረኒ፣ ፓስታ፣ ዘይት፣ ሳሙና ሰጥተናል። ዋይድ ሆራይዘን ከዚህ ቀደም በምገባ ፕሮግራሙ የያዛቸውን ተማሪዎች አቅሙ በፈቀደ ቤት ሆነው ምግብ የሚያገኙበትን ድጋፍ አድርጓል። ህጻናትን መመልከት የሚችሉ አይኖች ግን አሁንም ብርሃናቸው ለህልቆ መሳፍርቶ ያስፈልጋል። የርዕሰ መምህር ካሳሁንም የቅርብ ትውስታ የዚህ አይነተኛ ምስክር ነው። 100 ብር ይሰጣቸዋል፣ እህሉን የሚያስጭኑበት ማለት ነው። ከሚያስጭኑበት ውስጥ ወስዳ መጣው ብላ ወጥታ ብስኩት ገዝታ ልጄ አልበላም ስላልበላ ይህንን ብስኩት ገዝታ ለእሷም አንድ ብስኩት ለእሱም አንድ ብስኩት ገዝታ በልታ ነው እንደገና ያንን ነገር አስጭና ይዛ ሄደችው። ስለዚህ በጣም ብዙ እንግዲህ ይሄ እንግዲህ እኛ እንዲሁ ዝም ብለን ያየነው ነው። በየቤቱ ግን በጣም ብዙ አሁንም የመጡ የሚጠይቁ አሉ።
የትምህርት ቤቱ ምገባ ይጀመራል ወይ? ምገባው እንዴት ነው? ያሉ የሚጠይቁ ወላጆች አሉ። ሁላችንም ተባብረን ከኛ በታች የሆኑትን ልንረዳቸው፣ ልናገዛቸው፣ የሚያስፈልጋቸውን ነገር ልናደርግላቸው የሚገባ ይመስለኛል። በአጠቃላይ እያንዳንዱ ሰው ኤንጂኦም የራሱ ስራ ከሰራ፣ መንግስትም የራሱን ስራ ከሰራ፣ ሌላውም የህብረተሰብ ክፍል እንደምሳሌ ነጋዴውም የሚችለውን ከሰራ፣ በግለሰብም በጎረቤቶቻችንም የምንችላቸውን ነገር ከደገፍን ይህን መከራን እንሻገረዋለን ብዬ ነው የማምነው። ማንኛውም ህብረተሰብ ባለው አቅም ድርጅት ብቻ አይደለም፣ ግለሰብም ጎረቤትም ማንኛውም ይህን እንደ አይነት ድጋፍ አድርገን ይችን የከፋ ጊዜ እንድንወጣ ሁላችንም ከትብብር ይገባል። ከራሴ ጀምሮ መርዳት እንዳለብኝም ግልጽ አደርጋለሁ። ከዚሁ አስቸጋሪ ከሆነ ሁኔታ በሰላም አዎ በድል ኢትዮጵያ ህዝብ ተሸጋግሮ ለታሪክ የምናበቃ የሆነን